እሺ ተከታታዮቻችን እንደምን ሰነበታችሁ እንደሞላችሁ ጤና ይስጥልን። ዛሬ ደግሞ በኤክሴል ላይ እንዴት ተከታታይ ሲሪዎችን ሲሪያል የሆኑ ዶክመንቶችን ወይም ደግሞ ዳታዎችን እናስገባለን የሚለው እናያለን። ለምሳሌ መንዝ ኦፍ ዘ ይር ይታወቃል፣ የአመቱ ወራት ይታወቃሉ። ስለዚህ መንዝ ላይ የኢትዮጵያ የፈረንጆች የመጀመሪያ ወር ጃንዋሪ ስለሆነ ጃንዋሪ እየጽፋለሁ። ጃንዋሪ ብለው ከጻፍኩ በኋላ ግን ሌላ ጃንዋሪ ነው እዚህ ጃንዋሪ ፌብሩዋሪ ማርች እያልኩ ይጠበቃል አይጠበቅም በሚለውና አይጠበቅብና የመጀመሪያውን ከሞላም በኋላ እዚህ ጃን ተጻፈበት እንመጣለን። እዚህ ላይ ኮርነር ላይ ስንዛት የመደመር ምልክት ታሳየን ይዘን እሷን ድራግ ማድረግ እንችላለን ማለት ነው። ስናደርገው ቀጥታ ይሄው ሁሉንም አያችሁት ሞላልኝ ማለት ነው። የግድ ጃንዋሪ መጀመሪያ አይጠበቅበት። ለምሳሌ ከሜይ ቢጀምር ከግንቦት ጀምሮ ለወር ፈልግ ሜይ እንጽፋለሁ። ከዛ ቀጥሎ ኮርነር ላይ መጣና መደመር ተሰራልኝ ከሜይ ቀጥሎ ያለው ኦርደር ጠብቆ መጨረሻ ላይ ያስገባልኝ። ይሄው ከሜይ ቀጥሎ ይሄው ጁን ጁላይ ያለ ይሞላል። ይሄ አውቶፊል ይባላል። በታወቀ ህግ የሚመሩ የቅደም ተከተል ዳታዎችን ወይ መረጃዎችን ማስገባት ተቀምናል። ዴት ኦፍ ዘ ዊክ የሚጀምረው ለምሳሌ ከመንዴይ ነው ወይም መንዴይ ብዬ እጽፋለሁ። ከዛ በኋላ ምን አደርጋለሁ? ይሄው እቺ ልክ ኮርነር ላይ ተመጣጣለ ተጻፈባት ኮርነር ላይ ስትመጡ መደመር ያሳያችሁ ስታደርጉት ይታያችኋል። አሁን መንዴይ ስፔሊንግ ችግር ስላለበት ነው። ስለዚህ እንደገና ልጻፈውና እንየው መንዴይ ታያችኋል። ትክክል ሲሆን አሁን ድራግ አድርጌ ይሄ ኦልሬዲ ኤክሴል ስለሚያውቀው የጀመረ ከጻፋችሁለት በኋላ ይሄው አያችሁት መንዴይ ትስቴ ያው ሲቀጥል የግድ ከሰንዴ ከፈለኩ ከሰንዴ ጀምራለሁ ማለት ነው። ሰንዴይ ይሄው ሰንዴይ ጻፍ ለምሳሌ ሰንዴይ ይሄው ታያችኋል። ከሰንዴይ ጀመረ ቀጣሱ መንዴይ ቱስዴይ ዌድnesday ተርስዴይ ፍራይዴይ ሳተርዴይ ሰንዴይ ሲያልቅ መልሶ መንዴይ ብሎ ጀምራል ማለት በዚህ መንገድ መብላት እንችላለን። ካልሆነ ደግሞ ሌላ አጭር መንገድ ደግሞ እንፈልጋለን። ለምሳሌ ይሄንን ክሊር ነው በለውና እናጥፋ። ክሊር ኮንቴንት ስናጥፋው ይሄንን ለምሳሌ መንዴይ ብዬ ልጻፍላችሁ መንዴይ ብለን ጻፈን። አሁን ቀጥሎ እዚህ ጋር ኦሬዲ ሲስተሙ ስለሚያውቀው ፍንጭ ከሰጣችሁ ራሱ ይጨርስላችኋል። እዚህ ጋር ስትመጣ አሁን ቀደም ድራግ ነበር ያግነው አይደል? አሁን ደግሞ ድራግ ማድረግ አይጠበቅም። እንደዚህ እዚህ ጋር መጣን የጻፍበት ኮርነር ላይ መደመር ተሰራ። ይሄው ደስታላለች ልክ ዘ ደብል ክሊክ ታደርጉት ይሄው ራሱ ይሞላል ማለት ነው። በዚህ ማድረግ እንችላለን ማለት ነው። ለምሳሌ ቁጥር ቢሆን ተራ ቁጥር ቢሆን 10,000 ሲሆን 10,000 መጻፍ አይጠበቅባችሁም። የመጀመሪያ ጽፋላችሁ ቀጥሎ ሁለተኛ ጽፋላችሁ ከዛ በኋላ ታረጋችሁ ሁለቱን ትይዙና ይሄው እዚህ ጋር የመደመር ክሳ ደብል ክሊክ ታደርጉት ይሄው አያችሁት 29 ሰው አለ። ስለዚህ በዚህ መልኩ ተከታታይ ዳታዎችን ማስገባት እንችላለን ማለት ነው። ተከታታይ ነገሮችን በዚህ መልኩ የሳምንት ቀንቻው ወር ሊሆን ይችላል፣ ቁጥር ሊሆን ይችላል፣ ሰዓት ሊሆን ይችላል። እንደዚህ ማስገባት እንችላለን ማለት ነው። አዳምጣችሁ እናመሰግናለን።